ጌታ ይባርካችሁ። በጌታ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በእያላችሁበት የጌታ ሰላም ይብዛላችሁ። ባላችሁበት ቦታ አፍናችሁ መልካም ፈቃዳችሁ ነው ጆሮአችሁን ጊዜያችሁን አውሳችሁን ከኛ ጋር ለማሳለፍ ፈቃዳችሁ ስለሆነ ጌታ ይባርካችሁላችኋለን። ይህ በሆፕ ቻናል ተዘጋጅቶ ወደ እናንተ የሚቀርበው ልዩ መሰናዶ ወይም የሆፕ እንግዳ ልዩ መሰናዶ ነው። በጌታ የተወደዳችሁ የሆፕ እንግዳ ብዙ ጊዜ ወደ ስቱዲዮ ብዙ ሰዎችን ብዙ እንግዶችን በመጋበዝ የሚታወቅ ፕሮግራም ነው። ዛሬ ግን በእንግድነት በአንድ አገልጋይ ቤት ተገኝተናልና ከኛ ጋር አብራችሁ ለመገኘት ፈቃዳችሁ ስለሆነ እጅግ አርገና አመሰግናችኋለን። በሚኖረን ቆይታ እንደምትባረኩ ተስፋ አረጋለሁ። ምክንያቱም ስንጀምር ጀምሮ በዝማሬ እየተባረከን እግዚአብሔርን እያመሰገን ነበርና ይቀጥላል። ይሄ ፕሮግራም በጣም ድንቅ የሆነን የእግዚአብሔርን ነገር ለማየት እግዚአብሔር መቼም ለሚታመኑት ታማኝ አምላክ እንደሆነ ልጆቹን የማይጥል እንደሆነ አቅፎ ደግፎ የት እንደሚያደርስ በተግባር ተፈትኖ የታየ ህይወታቸውን ሊገልጡልን ዛሬ በፓስተር ኤርሚያስ ቤት ነው የተገኘነውና በተለየ ሁኔታ ዛሬ የምንገኘው በስራ አጋጣሚ ወደ ሐዋሳ መተን ታቦር ቤተክርስቲያን አካባቢ ነው የምንገኘውና እሳቸውን ልናናግራቸው እግዚአብሔር በህይወታቸው ያደረገውን ነገር ልንጠይቃቸው በቤታቸው ሊያስተናግዱን ፈቃደኛ ሆነው በቤታቸው ተገኝተናል። በጣም እጅግ ደስ ይለናል። እሳቸው ብቻም ሳይሆን ባለቤታቸው ልጆቻቸው በሙሉ አንድ ላይ ሆነው በሚገርም ሁኔታ ረኛ ራሱ በጣም እግዚአብሔርን እያመሰገነ ያለነውና ፕሮግራሙ እስኪጀምር በጣም በጉጉት ነበር ስንጠብቅ የነበረውና እግዚአብሔር የተመሰገነ ይሁን። በዚህ ያያቸዋቸው የምታዩቸው እህት ወንድሞች ልጆቻቸው እነሱም ጭምር በኳየር እግዚአብሔርን የሚያገለግሉ በዝማሬ እግዚአብሔርን የሚያገለግሉ ታማኝ እግዚአብሔር ቤተሰቦች ናቸውና በማከላችሁ ስለተገኘን በጣም ትልቅ ደስታ ይስማናል። እኛ ብቻም ሳይሆን በቴሌቪዥን መስኮት ላይ በተለያየ በሶሻል ሚዲያም የሚመለከቱ ተመልካቾች እነሱም አብረው ነው በዚህ ስፍራ የተገኙትና እግዚአብሔር ክብሩን ሁሉ ይውሰድ። እናንተም ደግሞ ፈቃደኛ ሆናችሁ በቤታችሁ ስለጋበዛችሁን እጅግ በጣም ነው እናመሰግነው። በጌታ የተወደዳችሁ ግሪ ፕሮግራማችንን سنቀጥል በተለየ ሁኔታ በሚኖረን ቆይታ ላይ ሐሳብ ጥያቄ ጥቆማ ቢኖራችሁ ከፊት ለፊታችሁ በመታየት ስክሪን ላይ ተጽፎ መታየት አድራሻ ልጽፉልን ልደውሉን ትችላላችሁ። ይሄን ስለምታረጉ ደግሞ እጅግ በጣም እናመሰግናችኋለን። እግዚአብሔር ይባርካችሁ። ቀደም ሲል እንዳልኩ እንግዲህ በሚኖረን ቆይታ አብራችሁን ከኛ ጋር ዘለቁ ስንላችሁ በጌታ ፍቅር ነው። እንደገናም እንደምትባረኩ ደግሞ ተስፋ እያደረግን ነው። ዛሬ ቀደም ሲል እንዳልኩት እንግዲህ በፓስተር ቤት ነው እየተገኘን ያለነው። ቤተሰባቸው ልጆቻቸው ባንድ ላይ ሆነው እግዚአብሔርን ነገር ልንገልጥ እግዚአብሔር የሰራውን ነገር ልናወሳ ነው የተገኘነውና በረከት ታገኛላችሁ። መኑኝ አብራችሁን ዘለቁ። ፓስተር ቀደም ሲል እንግዲህ እንዳልኩት በጣም ነው ማመሰግነው ፈቃደኛ ሆናችሁ በቤታችሁ እንድንገኝ ከቤተሰቦ ከባለቤቶ ከልጆቹ ጋር አንድ ላይ ሆናችሁ ስለጋበዛችሁን በጣም ነው እናመሰግነው። እኛም መገኘት ስለቻልን ማለት ነውና መልካም። ለተመልካቾቻችን እስቲ ፓስተር እርሶንና ቤተሰቦን እስኪ አስተዋውቁልን። ስለዚህ እድል እግዚአብሔርን አመሰግናለሁ። ሆፕ ቻናል ኢትዮጵያንም ደግሞ ለኛ ቤተሰብ እድል በመስጠት እጅግ ደስተኛ ነኝ። ቤተሰቦቼም እጅግ ደስተኞች ናቸውና በቤተሰብ ስም ደግሞ ሆፕ ቻናል ኢትዮጵያን እግዚአብሔር ይባርካቸው ለማለት ፈልጋለሁ። ከራሴ ልጀምርና እኔ ፓስተር ኤርሚያስ ፍላተ እባላለሁ። ባለቤቴ ወዘሮ አረጋሽ ዮሴፍ ትባላለች። ከሷ ቀጥላለች ልጃችን ደግሞ እንያት ኤርሚያስ ትባላለች። ከሷ ቀጥሎ ያለች ደግሞ ምንቲዋብ ኤርሚያስ ነው የምትባለው። ቀጥሎ ያለችው ደግሞ ትርፋት ኤርሚያስ ትባላለች። ከሷ ቀጥሎ ያለው ታላቅ ልጃችን ነው ደንነት ኤርሚያስ ይባላል። ከዚህ ቀጥሎ ያለው ደግሞ በዚህ ቤተሰብ ደግሞ የመጨረሻ ልጃችን ነው እና እሱን አቤል ኤርሚያስ ይባላልና አንድ ላይ ደግሞ እግዚአብሔርን የምናመልክ ቤተሰብ እግዚአብሔር የሰጠን የእግዚአብሔር ስጦታዎች እነዚህ ናቸውና ስለነዚህም ፕሮግራም እግዚአብሔርን አመሰግናለሁ። አሜን። እግዚአብሔር ተመሰገነ። በጣም ነው እኛም እናመሰግነው። እንግዲህ እናንተም ተባረኩ ብለናል። ጨዋታችንን سنቀጥል ፓስተር እንግዲህ መቼም ከሶ እንጀምርና እስቲ ወደ ኋላ ለመልሶት ይሄንን የወንጌል ብርሃን መቼ እንዴት ነው
ያገኙት እንግዲህ ቀደም ሲል ነግረውኛል ወደ 31 አመት ያክል ስካውን ያገለገሉ አሁንም ደግሞ በታቦር ቤተክርስቲያን ታቦር ሰባተኛ ቀን አድቬንቲስት ክርስቲያን የቤተክርስቲያኑ ፓስተር ኖት የቤተሰብ አባልነታችሁ ደግሞ እዚህ ያላሞራ እንደሆነ እየሰማው ነውና ብዙ አገልግለዋል ብዙ ቦታዎች የሚደው እንዳገለግሉ ነው የምሰማውና እንደው አገልግሎትን ከመግባት ወጥቶ ፊት እንደው ይሄንን የውነት ብርሃን መቼ ነው ያገኙት እንዴት ነው እስኪ ትንሽ ያስታውሱ ያብየር መስከን ነው በመጀመሪያ የአማኝ ቤተሰብ አይደለው በመሰረቱ ደግሞ ቤተሰቦቼ የባይድ አምልኮ ቤተሰብ አምላኮች ናቸው እነሱ ወለድም እነሱ ደግሞ ያንን አምልኮ ሲያመልኩ ነበር እናም ይዛው ተወልጄ አድቄ ሲያያቸውም ትልቅ የጣዖት አምልኮ ቤት ነበር ያባቴ ኩያዎች የሰፈር ሰዎች በቃ በየጊዜው የሚያመልኩበት በየአመቱ ደግሞ የተለየ አምልኮ የሚደረግበት የጣዖት ቤተሰብ ነበርና እዛ ውስጥ ሆኜ ይሄንን እውነተኛ ብራን ሊያገኘ ቻልኩበት በሰፈራችን ደግሞ የሰባተኛ ቀን ጫንገ ድላ ጫንገ የምትባል ቤተክርስቲያን የሰባተኛ ቀን አድቬንቲስት ቤተክርስቲያን ነበር ከኛ ቤት ትንሽ ርቀት 50 ወይ 100 ሜትር ርቀት ነው የምትገኘው ሰፈራችንም ነበረችና እኔ ያው ስለ ሃይማኖት የማቆ ነገር አልነበረኝም ስለ ወንጌልም የማቆ ነገር አልነበረኝም ገና ልጅ ነበርኩኝና እዛው ቸርች አምልኮ የሚወጡ የኔ ሰፈር ልጆች ነበሩ አብረን የምንውላቸው አብረን ደግሞ ከብት سنጠብቅም سنጫወትም አብረን የምንጫወታቸው ናቸው እነሱ ደግሞ አንድ አንድ ይዘምራሉ የመዝሙር መስታወሻ ይዘው መጥተው እዛ ከብት سنጠብቅ እነሱ ይዘምራሉ በስዳምኛም ይዘምራሉ በአማርኛም ይዘምራሉ ሁኔታቸው ደግሞ ትንሽ ለየት ያለ ስለሆነ ውስጥ እጅግ ይመኝ ነበር አንደኛ ትምርትም አልጀመርኩኝም እነሱ አንድ አንዶቹ ትምርታቸውን እነሱ 3ኛ 4ኛ ክፍል የተማሩ ናቸው ያም ራሱ ያስቀናኝ ነበርና የበለጠው ደግሞ እነምስቴ እንደው ከዚህ ቤተክርስቲያን ጋር ተቀላቀየ እንደው እነም እንደነሱ ቢሆን ምን አለበት የሚል ፍላጎት በውስጥ ነበርና እየከጀልኩ እየከጀልኩ ቆየው ከዛ በኋላ የተወሰነ አመታት ከቆየውን በኋላ በቃ እግዚአብሔር መንፈስ ነው ያገፋፋኝ እና ደግሞ ወደ እምነት ስመጣ ሌላ ኃይል ያገፋፋኝ አይመስለኝም በቃ ደፍሬ ደግሞ ከዚህ ከጣውት በተሰብ ወደ ቤተክርስቲያን እንዲሄድ ወሰንኩኝ እና እጀ እዛን ሰዓት ራስንም አልቻልኩኝም ያው ጧት ከብት ተጠብቀ ቀን ቤት አስገብቼ ከሰዓትም ደግሞ ወጥቼ የሚጠብቅ ሰው ነኝ ራስንም መቻልኩ አይደለምና ምን ድፍረት እግዚአብሔር እንዴት ድፍረት እንደሰጠኝ አላወኩ እና እጃ እዚህ ቤተክርስቲያን ውስጥ ቁጭ አልኩኝ መግባትን ደግሞ የሰፈረ ሰዎች ያቃሉ ልጆች ያቃሉና ከዛ በኋላ ምን ልበላ አልኩና ቁጭ ባልኩበት ደግሞ ሌሎች የትርሳን ሽማግሌዎች ሌላ አገልግሎት እያካሄዱ ያሉ እኔ ደግሞ ተነሳውና በቃ ለማመን መጥቻለሁ ለያምን በየመጥቻለሁ ከዚህ ቤተክርስቲያን ጋር ለቀላቀል በየመጥቻለሁ በየራሴ ግዜ ደግሞ ተነስቼ ቆምኩ ከዛ በኋላ የቤተክርስቲያን ሽማግሌ የነበረው ናና ወደ ፊትናና ወደ መድረክ አለኝ ከዛ በኋላ ወደ ጉባኤ ፊት ሄርኩኝ ከዛ በኋላ እኔ ምን እንደምባልም ማቆ ነገር አልነበረም እሱ ሰመራኝ ደግሞ አንተ ያውን ክርስቶስን ለመቀበል ነው የመጣው አለኝ በስዳምኛ ነውና አሁን አልኩት ስለዚህ በቃ ቀኝ እጄን አንሳለ ቀኝ እጄን አነሳው ስለዚህ ጌታ ኢየሱስ ክርስቶስን እቀበላለሁ በላለኝ ያንን አልኩኝ ሰይጣንን ለዘላለም ከጃለሁ በላለኝ እንቹን ሰይጣንን ለዘላለም ከጃለሁ አልኩት እግዚአብሔር ለዘላለም አይከዲ አለኝ ሽማግሌው ከዛ በኋላ ወደ ቤተክርስቲያን መቀላቀል ጀመርኩኝ እንደዚህ የየውንኩኝ የየውንኩኝ ልጅም ስለነበርኩኝ አንደኛ ራስንም ቸየ ስላልወጣውኝ አባቴ ሁሉ ግዜ በጸሎት ቀን ደሞ ሌላ ስራ እንደሰራ ያስጨነቀኝ ነበር እኔም ደሞ ከዛ በኋላ ወደ ቤተክርስቲያን መሄድ በጣም ስለምፈልገው ከአባቴ ጋርም ጨቃጨቅ ነበር በዚህ በሰንበት ምክንያት በዘወይ ደሞ ሰንበት ምን እንደሆነም ብዙ አልገባኝም ነገር ግን ገብቼ መማር ከጀመርኩ ወዲህ ሰንበት መጠበቅ እንዳለበት ደግሞ በደንብ አድርጎ ቸርቹ ያስተምራል ወንጌላዊውም ደግሞ በተራው ሲመጣ በደንብ አድርጎ ሲያስተምር ነገሩ እየገባኝ መጣው ከዛ በኋላ ትንሽ ትምርተንም ጀማመርኩኝ ትምርተም አጋጣሚ ደግሞ በዛው ቤተክርስቲያን የቤተክርስቲያን ሽማግሌዎች ፍደል ቆጠራ አስጀመሩ እዛው ቤተክርስቲያን ፍደል ቆጠራ አስጀመሩ የፍደል ቆጠራም የጀመርኩት እዛው ነበር ከዛ በኋላ እንደሱ ይያልኩ ይያልኩኝ ነው 3ኛ ክፍል 4ኛ ክፍል እንደሱ ይያልኩ ይያልኩ
ከኛ ደግሞ ወደ 1 ሰዓት ተኩል ርቀት ላይ ነው ያለው ትምርት ቤቱ በዛን ሰዓት በቀበላችን አልነበረም እና እዛ ጀለ መማሪም ደግሞ የቤተሰብ ፈቃድ ያስፈልጋል እና ያንንም በቃ ፈቃድ ስላላገኘሁኝ የተወሰነ አመት ትምርተንም አቋርጬ ከብት እየጠበኩ ቆየው ነገር ግን ከቸርች እንዳልገባ የከለከለኝ ሐል አልነበረም አባተ በጣም ኃይለኛ ነበሩ እናተ ደግሞ ትረዳኝ ነበር ሰንበት ቀን ጧት ለሊት ወጣለው ማታ ነው የሚገባ ለምሳል መጣም ለቁርሳል መጣም ምክንያቱም ቤት ሰመጣ ደግሞ የሚጠብቀኝ ሌላ ነገር ስለሆነ ሌላ ስራ ሊሆን ስለሚችል እዛው ውዬ ሰዎች ደግሞ አረፍት ለማድረግ ምሳል ለመብላት ሲሄዱ እኔ እዛው ግቢ ውስጥ ቆይቼ በቃ ከዛ በኋላ ተመልሼ ከሰዓት ፕሮግራም ገባለው ሰንበት ሸኝት ፕሮግራም ጨርሼ ማታ ነው የሚመጣው ሌሎች የኔ ተላላቆችም አሉ ለቀዳሜ ቀንም ደግሞ የማገዶ እንጨት ሰብስብ ብሎ አባቴ እንደዚህ ወጥሮ ይዘኛል ከዚህ መተነሳ ትርፍ ማገዶ እንጨት ነው ምለቀመው ነኝ ሰንበት ቀን እንዳይጠይቁኝ ሰንበት ቀንም የሚሆነው ነው ለአርብ ቀንም የሚሆነው በቃ ያንን አዘጋጅቼ እነን ሰንበት ቀን አጠብቆኝ በየ ያንን አድርገ ነበር አባቴ በጣም ስቆጣኝ አይ በነቤት ከኔ ሃይማኖት ልዩ ሃይማኖት አምጥተ በነቤት መኖር አትችልም ውጣ ይያለ ሲያሰቃየ ነበር ምግብ እንዳትሰጭ ይያለ እናተንም ሲያስገድዳት ነበር ማታ ቤተሰባ ኖርማል እንደ ቤተሰብ ደሞ ከልጆች ጋር ከወንድሞች እህቶች ጋር ተቀላቀየ አይደለም ራተን የሚበላ መሸት ስል ነው ከከብት ጋር የሚገባ እዛው ገብቼ እዛው እሳት አጠገብ አይደለም የሚቀመጠው የሆነች ዘዋራ ቦታ አባትና አባቴ እስክተኝ ድረስ እዛች ነው የሚቀመጠው እናተ ለሌሎች ምግብ ካዘጋጀች በኋላ ለኔ ደሞ ቆንጥራ ለኔ ደሞ ያንን ታስቀምጥና አባቴ ስተኛ እዛው በተቀመጥኩበት አምጥታ በጨለማ ውስጥ አምጥታ ደሞ ሰጣኝ ነው ምትተኛ እና ከዛ በኋላ አባቴ ስተኛ ነው እኔ ወደ ምኝታ የሚሄደው እና የዛን ሰዓት ደሞ ምንድነው እንደ የሚያደርገኝ ብዬ ማታ በቀደም ይምባለቅስ ነበር ምን እንደሚያስለቅሰኛ ላቅም ነገሩ የሚሆኑ ሁኔታዎች ነበሩና በዚህ አይነት ሁኔታውኝ ከቤተ ክርስቲያን ጋር ደግሞ ይህንን እምነት እየተከታተልኩኝ ያው እስከዛሬ ደረጃ አደረስኩኝ ላቸዋለሁና ማላ ያለው ከባድ ውጥረት ነበር እግዚአብሔር ያንንም የማይምነተን አላዋቅነተን ግዜ ደግፎኝ ዛሬ ደግሞ አገልጋይ ተብዬ ወንጌላዊ ፓስተር እንዲሆን እግዚአብሔር የረዳኝ ምዕራፍ ነበርና መነሻዬ ደግሞ በእንዲህ አይነት ሁኔታ ነው ማንንም አልሰበከኝም ወደዚህ ቤተክርስቲያን ተቀላቀል ማለት ማለት ኢየሱስ ብቻ ነው እኔን ወደ ቤተክርስቲያን የመራኝ እግዚአብሔር መንፈስ ነው የመራኝና ዛሬ ሆኝ ስመለከተው የኢየሱስ አሰራር የእግዚአብሔር አሰራር ይገርመኛልና በጣም ደስ የሚለኝ ጊዜ ነበርና እንኳንም የዛን ሰዓት ከቤተክርስቲያን ጋር ተቀላቀልኩ ብዬ በጣም አፈን ሞልቼ የምናገርበት እድልና መንፈስ አገኝቻለሁና አመጣጤ እንደዚህ የሚመስል ነበር። መልካም ፓስተር በጣም ይገርም ነገር ነው የሰማነው መቼም እግዚአብሔር ልጆቹን በተለያየ አይነት መንገድ ከተለያየ ስፍራ ነው የሚጠራቸውና ያ ሁሉ አልፎ አሁን እንደቀላል ነገር እኛ እዚህ ቁጭ ብለን እንሰማዋለን ግን እርሶ ያለፉበት ውጣውረድ በጣም በርካታ ነበር በያስባለው ቀላል ነገር አለም ትንሹ ነው የተናገሩትና ከዛም አልፎ በእንደዚህ አይነት ሁኔታ ውስጥ ሆነው ያለ እንደገና የማገልገል እድል በድርጅቱ በዚህ በቤተክርስቲያን ደግሞ ተቀጥሮ የመስራትና ሙሉ ጊዜ ወንጌላዊ ሆኖ የመስራት እድልም እንዳገኙ ሲነግሩኝ ነበርና እንደው መነሻውን እስኪ ትንሽ ይበሉና ከዛ በኋላ ወደ ሌሎች ቋታ ደግሞ እንመጣለን። እንዴት ነበር የተቀጠሉት? ከዛስ ሁኔታውስ እንዴት ነበር? እንደው አሁን ሲያስታውሱት በጣም ታረቁ ረጅም ነው ያው ከጊዜ አንፃር አሳጥረ ነው የሚያቀርበውና የኔ ወደ ወንጌል አገልግሎት ጥርም በሚገርም መልኩ ነው እኔ ትምርተን ስማር በአድቬንቲስት ድርጅት ውስጥ አልቀጠርም በመምህርነትም አልቀጠርም በወንጌላዊነትም አልቀጠርም ብዬ በፈቃደኝነት አገልግሎትን ጨርሻለሁ። በዛ ደግሞ እኔ በሰንበት ቅድስናን እጠብቃለሁ የቲም ቦታ ሆኜ ደግሞ ጌታዬን በአስራትም ባልኛው ነገር ሁሉ አገለግላለሁ ሚል ሐሳብ ነበረኝ። ወንጌላዊ ሆናለሁ በዚህ ድርጅት እቀጠራለሁ ሚል እምነት አልነበረኝም። እኔ ራሴም ወስኛለሁ ደግሞ እዚ አልቀጠርም ብዬ ወስኜ ነበር። አጋጣሚ በዚህ በደርግ መንግስት ምክንያት ብዙ ስደት ነበር። ቤተክርስቲያናት ሙሉ ተዘግቶ ነበር። አምልኮ ቦታም ደግሞ ወጣት እንዳይሄድ ትልቅ ተጽዕኖ ነበር። ከዛ የተነሳ ትምርት ቤት መማርም ራሱ ሌላ ችግር ነው። ከበራው ውትድርና ጋር ተያይዞ
በቃ ትምርት ቤት የሄደ ሁሉ ከዛው ታፍኖ ነው የሚሄደውና በዚህ አይነት ሁኔታ ላይ 80 ላይ ማትሪክ የሚፈተንበት ጊዜ ነበር። በሰንበት ምክንያት ሶስት ፈተና ደግሞ የማትሪክ ፈተና በቀዳሜ የሚሰጥ ስለሆነ ያው አራት ትምርት ተፈት ሰባት ሰብጀክት ነበር እዛን ሰዓት የምንፈተነውና ሶስት አራቱ ተፈተኘ ሰባት ሶስቱ ካልተፈተንኩኝ ምን ውጤት አለኝ አልኩና ልክ ነገ ተማሪዎች ፈተና ሊጀምሩ ሲሉ እኔ ጓዘን ተቀልዬ ወደ ቤተብ ገባው ወደ አባተ ቤት ገባው። ከዚህ በኋላ እግዚአብሔር የሚያኖረኝን እኖራለሁ ብዬ ዛሬ ትዝ ይለኛል። ከዛ ተከራይቼ ከሚኖርበት ቤት ሲወጣ የሆነ ሐሳብ ግርግዳ ላይ የሆነ ጥያቄ ምልክት አድርጌ ወጣሁበት ትዝ ይለኛልና እዚህ አዋሳ ላይ ነው በራሰ ወረዳ ዛው ገጠር ግርግዳ ላይ ደግሞ የማትሪክ ነገሮች ሁሉ ሲቀር እና እንደዚህ ሲሆን በቃ ከዚህ በኋላ ጌታ አምላክ ወይ አንተን አሳፍሬ ያንተን ሰንበት ሽሬ ከዚህ በኋላም ፈተና በመጣብኝ አንተን አሳፍሬ ምበላው እንጀራ ይቅርብኝ ከዚህ በኋላ ሰይጣን ይወቃልኩና ቾክ ወስጄ ግርግዳ ላይ የሆነ ትልቅ ጥያቄ ምልክት አረኩኝ። ሌሎች ከዚህ በኋላ ተፈትኖ ጥሩ እንጀራ ሊበሉ ይችላሉ ጥሩ ደረጃ ሊደርሱ ይችላሉ የኔ እንጀራ ባንተ እጅ ነው ብዬ በግርግዳ ላይ ዘጋ ትልቅ ቾክ ወስጄ ትልቅ ጥያቄ ምልክት አድርጌ ያው የማትሪክ ስማር የነበረውን የትምህርት ደብተሮችን በሙሉ ልብሶችን በሙሉ ጠቅልዬ ያው ቤት ገባሁኝ። ሌሎች ፈተና ሲጀምሩ እኔ ደግሞ ኮንፈረንስ ነበርና ኮንፈረንስ ጋር ሲሄድ ሰው ደግሞ ጉድ አለ በዘንበት ምክንያት አለ ፈተኑ ብሎ ማትሪክን ምትተው ወደዚህ መጣ ይምላል። ሌላም ደግሞ የሚያሾፍም አለ አይ እሱ በራሱ ጊዜ ፈልጎ ነው ማትሪክ አልፈተንም ብሎ የመጣው ይላል። ከዛው ደግሞ ከመይመናንም በርግጥ በሰንበት አልፈተንም ማለት ከባድ ነገር ነበር የዛን ጊዜና በዛ 80 ጀምረ ያው ትምርተን አቋርጨ በየት ቆይቸ ፍቃደኛ ወንገላዊ ሆኘ ሲያገለግል ቆየው። 83 ላይ ወደ ጥሪ አካባቢ አንድ ፓስተር ይመጣል እነጋ የዛን ሰዓት ወንገላዊ አለውነምና እኔ የሆነ በቆሎም እየዘራው የኮተኮትኩ ጥር ላይ ዝናብ ዘንቦ ነበርና እዛ ያለው ቀጥታ ወደ ነበይት ይመጣል እና መጣና አንድ ጥያቄ ይጀመጥቻለውና ሚልህን እሺ በልልኝ እንብ እንዳትለኝ ይለኛል። እዛ በኋላ ኃይለኛ ፍትጊያ ተፈጠረ። እኔ ምንንም የምታቀርበው ነገር ሳላውቅ እንዴት እሺ ላለሁ? ኋላ ደግሞ እንብ ማለት እኮ ይከብዳል እና ስለዚህ አላደን ማብራቶ ያቃልነ የአጎስ ወንድም ፓስተር አየለ ነበርና እዛ በኋላ ለካ ወንጌል ጥረታ አድርጎ ወደ ቤት ሲመለስ እዚ ሰበካው ጋር ጎራ ብሎ መምጣቱን ቼክ አድርጎ ሊወጣ ሲመጣ የነስም እዚ ፊልድ ተጠርቶ ወንጌላዊ ይሁን ተብሎ ተጠርቶ የነን ታሪክ የሚነግራቸው ሰው ጠፍቶ ለሱ ነበር የነን ሁሉ ያወሩት። አይ እሱ ደግሞ 12ኛ ክፍል ተማሪ ሆኖ በሰባ ብር እንዴት እኛ ጋር ይመጣል እንዴት ሊያገለግልን ይችላል ብሎ ሲጨነቁ እሱ አላፍነት ወስዶ መጥቷል መሰለኝ። ስለዚህ እንቢ አትለኝ ይለኛል። አረጎንም ከኔ አጠገብ ቆማለች ቁጭ ብለናል። አላ እኔ እሺ አልልህም የምታመጣው ነገር የምታወራው ነገር ሳይውቅ እኔ እሺ አልልህም። በኋላ ደግሞ መካድ ደግሞ ከባድ ነገር ይሆንብኛል። እዛ በኋላ ይሰማኝ ነው በቃ እንቢ አለ እሺ ብለኛል። አረኩም ደግሞ እዛን በኋላ ቆይ ሚሊን ስማለች ላይ ሚሊን ስማለች እሺ አልኩትና እኔ ከአዲስ አበባ ስመጣ ሰበካ ላይ ስሜ ተጠርቷል ወንጌላዊ እንድትሆን ታሪኬን የሚነግራቸው ሰው ጠፍቶ እንደገና ደግሞ አንደኛ በሰባ ብር እንዴት ያገለግላል እኔንም 12ኛ ክፍል ተማሪ በሰባ ብር እንዴት ቀጥረን እንልካለን ፈቃደኛ ላይሆንልን ይችላልና ስለዚህ ብሎ እነሱ ተስፋ ሊቆርጡ ናቸው እኔ ግን አሳምናለሁ ብዬ ሐላፊነት ወስጄ መጥቻለሁ። እዛ በኋላ ተቻገርኩኝ ደግሞ እኔ ከዚህ በፊት በዚህ ድርጅት አልቀጠልም ብያለሁ። በመምህርነት አልሰራም በወንጌላዊነት አልሰራም ብያለሁ። ምን ጉድ መጣብኝ አልኩና ከዛ በኋላ የተወሰነ ነገር ዝጸጥ አልኩና አንድ መንፈስ ወደ ልብ መጣና ትንሽ ዝም ብዬ እያለሁ የአብርሃም ጥሪ ታሪክ ወደ ልብ መጣና አንተ እንብ እንዳትል ይለኛል ልብ። ስለዚህ ዛሬ ምርጫይም አይደለም ስለዚህ አብርሃም ሲጠራ ወጣ እንጂ ምንም ምን ጥቅም አገኛለሁ ምን አረጋለሁ አላለምና ስለዚህ ያንተ ምላሽ የሱን መምሰል አለበት የሚል ወደ ልብ ውስጥ አይምሮ ሲመጣ የት ነው የሚሄደው አልኩት።
የሚሄድበት ቦታ የት ነው ስለው ወደ አባያ ዙሪያ ወደ አባያ ዙሪያ ወደዛ አካባቢ ሉክቶ የሚባል ቦታ አለ። አንድ ወንጌላዊ ደግሞ በፒቲኤ ምክንያት ደግሞ የለቀቀ ወንጌላዊ አለና እዛ እንድታይ ከኛ ቤት ደግሞ የ10ና የ11 ሰዓት ርቀት ነው እና በእግራው እና እንደዛ ስለኝ አይ አልኩትና ያው ፓስተራል ነበርምና አይ አልኩታው አሁን ድርጅት እነን አምኖኝ እዛ ቦታ ሄዶ ያገለግላል ብሎ ነው እነን ስም ይዛጋ ወንጌላዊ አድርጎ የጠራኝ አልኩት። አሁን አለ ስለዚህ በሰባ ብርም ቢሆን እዛ ሚእመን ደግሞ መጋቢ አጥቶ ተቸግሯል ብሎ ነው አሁን እነን ወደዛ ሊልኩኝ ያፈልጉታል። አሁን በቃ እግዚአብሔር የወደደውን ያደርጋልኩና ምንም ከዛ በኋላ ምንም ተቃውሞም አላቀረብኩኝም። እንኳን ሰባ ብርና ብር ምንም ክፍያ ባይኖርም እግዚአብሔር ህዝብ መጋቢ አጥቶ እንዲጨነቅ አልፈልግም። ጌታ በፈቀደ እጅ አገለግላለሁ። ርቀትም ከባድ ነው በእኔ አቅም ሌላውም ከባድ ነውና በየበቃ በዛ ሁኔታ ወደ ወንጌል ጥር ገባሁን አገልግሎት መጣውና ግን አሁን ምናልባት ይዞር አርጋሽንም ልጠይቅ ቁጭ አላችሁ ይመስለኛል ቤታችሁ እየኖራችሁ ባለበት ሁኔታ ነው 70 ብር ደሞዝ ተቀጥሮ 11 ሰዓት መንገድ ርቀት ያለው ቦታ ላይ ለወንጌላዊነት ሂዱ ሲባል እንደው ቁጭ ብላችሁ ምን ያህል ነው ተጨነቃችሁ? አሁን ያሉኝ አለ እንደው ምን አሉርሶ? በዛን ሰዓት ታላቅ ልጃችን ተወልዶ ነው ያለው እና ያው እግዚአብሔር ይመስገን ያገልግሎት በርግጥ እሱ የሚፈልገውም ስለሆነ ቅር ማለትም አይቻልም። አገልግሎት ደግሞ እሱ መተውም አይፈልግም ምክንያቱም መጀመሪያም የሚፈልግ ስለሆነ ያው እግዚአብሔር እንዲረዳው መጸለይ ነው እንጂ ከዚህ በኋላ ተውም ማለት አልፈለኩም። ምግቡም ከጓሮ ስለምንበላ እዛነ ከተባል ገባንም እና ከጓሮ ነው የምንበላ። ለሱ ለትራንስፖርት መኪና ብኖር ነው ለትራንስፖርት ብቻ የሚበቃ ነው ለትራንስፖርትም አይበቃም። እና ያ ብር ነው ብዬ አልቆጠርኩም። በነፃ እንደሚያገለግል እሱም በነፃ እንድታገለግል ነው ያለው ፓስተሩም የመጣው ፓስተር በነፃ ነው እንጂ በብር አይደለም የላክንህ ያለ ነው እና በነፃ እንድታገለግል ነው እግዚአብሔርን ብሎ ነው ያለው። እና እኛም በነፃ እንዲያገለግል ነው እንጂ እኛ አሰብ ነው እኛ ከጓሮ ነው የምንበላው ምግቡን ሁሉም ነገር ከጓሮ ስለምንጠቀም ያው እሱን ካገልግሎት ወደኋላ እንዲሆን እኔም ማስለል ስላልፈለግኩ እሱም የሚፈልገው መንገድ ስለሆነ ምንም ያልኩት ነገር የለም እንዲያገለግል ነው እኔም ሀሳብ ያለው። እና እንደዛ ነው ያደረገው። እንደዛ ነው ወሰናችሁት ማለት ነው? ያው እና የተወለደውን የመጀመሪያ ልጅ ይዛችሁ ህፃን ነው ወደዛ ሄዳችሁት ማለት ነው? ስንት ጊዜ ሆኖ ነበር? እኛ የትም አልሄድንም። ከዛ ከገጠር ቀጥ ብለን ይሄ ራስ ወኘ ትንሹን ህፃን ይዤ ነው 94 እዚህ የገባ ነው። ከዛ ወዲህ ሌላው ጋር አልሄድንም። እሱ ይዞራል፣ ዞሮ ዞሮ ይመጣል። እኛ ቤት ነው የምንጠብቀው እንጂ የትም እናንተ ቤት ናችሁ? አዎ። እዚህ ከተማ ከመጣን ጊዜ ወዲህ ነው እንጂ አብረን የመጣ ነው። ሌላ ጊዜ እሱ ነው የሚሄደው ለአገልግሎት፣ ሩቅም ይሁን ቅርብ እሱ ነው ዞሮ የሚያገለግለው እንጂ እኛ ሌላ ቦታ አልሄድንም፣ አልተንቀሳቀስንም። ከልጆች ጋር የመጣሁት የመጀመሪያ ጊዜ 94 እዚህ ነው የገባ ነው። ፓስተር እንግዲህ መቼም አሁን በአገልግሎት ህይወቶ ዙረቱ ነገር የዞሩ ማገልገል ነገር በዛን የተጀመረ እንግዲህ ማለት ነው እና ከዛ በኋላ እንደሰማሁት ወደ 260 በላይ 85 ቤተክርስቲያናትን በዚህ በደቡብ ሰበካ ስር የነበሩ አሁን ደቡብ ሰበካም ከመከፋፈሉ በፊት ብዙ ቦታዎች ላይ ሂደው አገልግለዋል ይባላል። ስንት ቦታዎች ሂደው እና ቦታዎቹ በጣም ብዙ ነው። እግዚአብሔር አስችሎኝ እንጂ በአመት የሚደረስ አገልግሎት አይደለም። ቸርቾች ብዙ ስራ የሚፈልጉ ናቸው። ስፋትም በዛ ልክ አለ፣ ርቀትም በዛ ልክ አለ። አሁን ዛሬ ስዳማ ክልል የምንለው ነው፣ ጠቅላላ ስዳማ ክልል የምንለው ነው። እዛ ቦታ ላይ ፕሮግራም አወጣለሁ። ከወንጌላውያን ጋር ፕሮግራም እያቀናጀውኝ ኮንፈረንስ ንዑሳን ክፍለ ማህበሮችን አደራጃለሁ። እርስ በራሳቸው ደግሞ እንዲረዳዱ አንዱ አንዱን እንዲጎበኝ እያደረግኩኝ በዛው እያቀናጀውኝ ነው የሚዞረው። ከዛ አንድ ሳምንት ከወጣው ደግሞ ሳምንት ዞረ በቃ። ያም ደግሞ ቅዳሜ እዚህ ከቤተሰብ ጋር ማሳለፍ ማለት ለእኔ ዘበት ነው፣ ምንም አይታሰብም። እና ቀጥታ በቃ በሳምንቱ መካከል ነው የምመጣው። በሳምንቱ መካከል ስመጣ
እነሱንም ማገኛቸዋለሁ ውጪ ጸልይ ነበርና እዛ በኋላ ዞረ ሲመጣ አሁንም በቃ ዙረት ይቀጥላል አንድ ቀን ሁለት ቀን ዝውዬ እነሱ ጋር አሳልፈ እንደገና ደግሞ ቀጥላለሁ ስራውም ሰፊ ስለሆነ ያው አጠቃላይ ቦታዎቹ ደግሞ ከከተማ የአዋሳ ከተማ ጭምር ሌሎችም ከተማዎች አሉ በዛን ሰዓት ተቋቋሙ ከዚህም ወደ ለክ ገናለ ወንዝ የሚባል አለ በስዳማና በሶማሌ ጠረፍ ላይ ደግሞ ሀሚለ ወንዝ የሚባል አለ ይሁሉ በእግር ነው ምዞረው ከዚህ ከአዋሳ አንድ ከተማ ነበር ዳየም ባለ ከተማ አላተወንዶ ሚልካላተወንዶ ደግሞ አንድ መኪና ላንድ አሱዝ አለ ያ አሱዝም ደግሞ አንድ ጊዜ ነው የሚወጣው እዛ ደግሞ ከነጋ አደጋር ከምኑ ጋር ደግሞ እዛቸው ዳየም ባለ ከተማ አለ እዛ ከደረስኩ በኋላ ሌላው ክፍል ሁሉ በእግር ነው ምዞረው አንድ ሰፈር አድረ ከዛ በኋላ ሌላው ሰፈር እዛው አድረ ደግሞ ከዛ በኋላ ሌላው ሰፈር እዛው አድረ እንደሱ ይያልኩ ደግሞ ችግር አለ ወደ ተባለበት ሰፈር አይደለው ያው ዞን ምሬኖ አውራጃ ምሬኖ ስለተባለ ብዙ ቦታዎች ደግሞ ይዞር ነበር እና ያልረገጥኳቸው 5 አመት ነበር ሙሉ መጀመሪያ ላይ ከ91 ከመእመናን ግርግር እርቅ ቀጥሎ 3 አመት የእርቁ የዛው የ እርቅ ፕሮግራም ደግሞ ብዙ ምእመናን ደግሞ ተረብሾ ነበር አንዱ ከአንዱ ጋራ በጣም ተረብሾ ነበርና ያ ደግሞ የእርቅ ፕሮግራም ነበር ደግሞ በየቦታ ከዛው ከእርቅ በኋላ 3 አመት ተኩል ቀጥሎ መጣው የምርጫ ግዜ እስከመጣ ድረስ 3 አመት ተኩል ነበር 2 አመት ደግሞ በግርግር ነው ያለቀውና መጀመሪያ አውራጃ ሜሪ ሲሆን በዛን ግዜ ነበር በዛን አመት የእርቅ ስራ ብቻ ነው ሰራሁት አንድ አመት የእርቅ ስራ ብቻ ነው ሰራሁት ደግሞ ምእመናን ከምእመናን ጋር ከዛ ደግሞ በድርጅት በኩል ያሉ በዚህ በምእመናን በኩል ያሉ አሉ እነዛን አንድ የማድረግ ስራ በጣም ከባድ ፈተና ነበር እግዚአብሔርም ደግሞ ድል ሰጥቶኝ ያንንም እርቅ አንድ አመት ሁሉ ጨርሼ ሁለተኛ አመት ላይ እግዚአብሔር ጥሩ ውጤት ሰጠኝ ነበር ምእመናንም ጥሩ ፍቅር ነበር ጥሩ ፈቃደኛ ወንጌላውያን ነበሩ ጥሩ ሽማግሌዎች ነበሩ ወንጌላውያንም ጥሩ ግዜ ነበር ወቅቱም ግዜ ጥሩ ነበርና በዛ አይነት ዙረቱ ደግሞ አሁን ቦታው ቢጠቅስላችሁ በጣም ከባድ ነው ቦታው እንደው ማብራውን ወደ ፊልድ ከመጣ በኋላ ብዙ ቦታዎች ነው አይተዋልና አንድ ጊዜ ከአንድ ቦታ አድረ በጣም ማልረሳው ወደ ሶማሊያና ስዳማ ድንበር አካባቢ ሄጀ 8ኛ ቀን ስመለስ አንድ ተራራ ነበር አሮረሳ ተራራ ጆልጆለ ተራራ የሚባል ነገር ነበርና ሲወጣም እግሬ በጣም ነው የደከመው ሲመጣም ደግሞ ከባድ ነበርና የጅማቶቹ በሙሉ ቆሞ የቀረበት ግዜ ነበር ቤት ሲመጣም ግዜ ይሄ በቃ ጅማቶቹ በሙሉ እግሬ አልታጠፍም ብሎ በጣም ትልቅ ቻሌንጅ የነበረብኝ ግዜ ነበር ከዛ ሲመጣ ደግሞ ግንባሬ በሙሉ ተገሽልጦ ቅርፍቱ ሁሉ ወጥቶ እንደዛ አይነት ግዜ ነበርና የዛን ግዜ እግዚአብሔር ክንድ ከነጋር ባይኖር ኖሮ እግዚአብሔር ድጋፍ ከነጋር ባይኖር ኖሮ የነነ ሁሉ አገልግሎት ለመስጠት በጣም ከባድ ነበርና የሁሉ ቦታዎችን ስንዞር እግዚአብሔር አብሮ ነበር በተሰበንም እግዚአብሔር ሲያንከባከብ ነበር የዚህ ሁሉ ሲዞር አንድ ሁለት በእግዚአብሔር ፊት አንድ ለቤተሰበ ያስቀመጥኩት ነገር ነበር ጌታ ሙላኮ እኔ የውጭውን ቤተሰብ እንዲያደራጅ ለከኛል እኔ ደግሞ የሌሎች ቤተሰቦች ጸላይ አድርገኛል ለኔ ቤት ደግሞ ማንን ነው ያስቀመጥከው ብዬ ጸልያለሁ እኔ ግን ለቤቴ አንተን እንደ ወንጌላዊ አድርጌ ቀጥራለሁ ይሄ ማይረሳኝ እኔ ሌላ ለኔ ልጆችን የሚያግዝ ለልጆች የሚጸልይ ሌላ ወንጌላዊ የለም እኔን ደግሞ እዚህ ሁሉ አገልግሎት ለከኛል እኔ ግን አንተን ለቤተሰበ ለልጆች ወንጌላዊ አድርጌ ቀጥራለሁ ደዘብዬ በቃ ከዛ በኋላ በሙሉ ድፍረት ሲያገለግል ነበር ስመጣም ባለቤቴም እግዚአብሔር አቅም ሰጥቷት ልጆቿን ሁሉ ይዛ ትምርት ቤት ስትልክ ምን ስታደርግ ከባድ ውጥረት ነበር ከዛ ቀጥሎ ልጅም ደግሞ እሱም ሲማር ደግሞ አንዴት ቻይና ብስክሌት ነበር ወደ አዋሳ ስነመጣ አንድ ደግሞ ልጆችን ወደ ኬጂ አድርሶ እንደገና ተመልሶ ወደ ራሱ ክላስ ነው እንደውና ከኛ ጋር ሲታገል የነበረና ልክ እናቱ ቀኝ እጅ ሆኖ እሱ ሲደግፈ ነበርና ዛሬ እነሱንም በዚህ አይነት ሁኔታ ሲያያቸው የተለየ ለእግዚአብሔር ትልቅ ምስጋናና ትልቅ ክብር አለኝና ሁሉ እግዚአብሔር ነው ለዚህ ደረጃ እንድንበቃ ያደረገን አንድም አይዞህ ያለም ሰው አልነበረ
سرقة بدأ به على مسؤول نبرة. إن ديت جبا إن ديت وطعم على سؤال نبرة. إذا برأينا وتشين كل كيسة كنا قارن نبرة لنا. زورته مكبادنا وطرته مكبادنا. إذا برمسكني زارة يا هول لنا تلك بركتنا. نا عندك እግዚአብሔር ተመሰገነ ይሁን ወነት እንደዚህ ወደ ኋላ ዞሩ ነው ማየት ወነትም እርሶ እንደው ቀጥሎ ላነሳ የነበረውን ጥያቄ ነው የናሱት እርሶ እንደው በዛ ሁሉ ሲዞሩ እንደው ማን ተባቂ ኑሮ ነው እነዚህ ልጆች ቀደም ሲል እንዳልኩት እንግዲህ በእግዚአብሔር ቤት ውስጥ አገልጋዮች ታማኝ አገልጋዮች ሆኖ መልካም ስነ ምግባር ያላቸው ወላጅ እንኳን አብሮ ኑሮ ልጅ ዛሬ አስቸጋሪ ሆነበት ነውና ትልቅ ጥያቄ ነው የመለሱት ለኔ ግን መቼም ትግሎች ነበሩ ብዬ አስባለሁ እግዚአብሔር ሰዎችን እየተቀማና ወይዘሮ አረጋሽ ነው መጠይቀው አሁን እርሶ በጣም በዛ ቦታ ሲዞሩና ከለታት አንድ ቀብቅ ብለው ነው የሚሄዱትና በዚህ መሐከል እንደው ልጅ የማሳደግ ኃላፊነቱ እንዴት ነው የነበረው እንዴት አድርገው ያሳድጓቸው ነው እነዚህ ልጆች እንደዚህ አምሮባቸው ውብ ነው በእግዚአብሔር ቤት ውስጥ እንዲያገለግሉ የሆኑት እንደው ምን ሚስጥር ኑሮ ነው ወይዘሮ አረጋሽ እሺ አመሰግናለሁ ና ምስጥሩ በርግጥ እግዚአብሔር ነው ከነም አይደለም ከሱም አይደለም ከሱም ጥበብ ከነም ጥበብ ሳይሆን እግዚአብሔር ረቶን ነው ልጆቻችን ያሳደግነው መንገዱን እሱ የነገረን እሱ ያስተማረን ለኛም ጥበብ ሰጥቶን በእንደዛው ኔታ ነው ልጆችን ያሳደግኩትና እኔ ብቻስ ቢሆን ማሳደግ አልችልም እግዚአብሔር ባይረዳኝ ኖሮ ምንም ለማድረግ አልችልም ማሳደግ ወልዳ ያሳደገ ሰው ያውቃልና በጣም ከባድ ነው በዚህ ሁኔታና ግን እግዚአብሔር አቀም ጉልበት ሆኖኝ እሱ ከጎነ ሆኖ እሱ በጎነ ቆሞ እሱ እየረዳኝ ነው ልጆችን ያሳደኩት ሌላ ምንም ለኔ አቅምም የለኝም ጉልበትም የለኝም ምንም ጥበብም የለም ጥበብም ጉልበትም አቅምም እግዚአብሔር ሆኖ ልጆቼ መንገዱን ሳይስቱ እግዚአብሔር እንዲያገለግሉ በመድረክ እንዲያድጉ በጣም ምኞትና ሐሳቤ ስለሆነ እግዚአብሔር ያንን ስለማያውቅ የልብን ስለማያውቅ በጣም ወዳለው ልጆች እግዚአብሔር ሲያገለግሉ ማየት ከወላጆች ሳይለዩ እግዚአብሔርን እያገለገሉ መዝሙር መሆነ በሌላም መድረክ ማየት በመድረክ ማየት በጣም ወዳለው ልጆች እኛም ደግሞ በመድረክ ነው ያደግነው ስጀምር ደግሞ እኔ ከጥንትም አድቨንቲስት ቤተክርስቲያን ነው ተወልጄ ያደኩት ና በዛ ሙኔታ ስላደኩ እኔም ከወንድሞች ከይቶቼ ጋር እግዚአብሔርን እያገለገል ነው ያደግነው ና አሁንም እንደኔና እንደ ይቶቼ እንደ ወንድሞቼ ሆኖ የኔ ልጆችም እንደዛ ሆኖ እንዲያድጉ እግዚአብሔር ወይ እርዳኝ ይያልኩ በልበ በጣም ያስብ ነበር ምኞትም ነበር ፍላጎትም ነበረኝ እና ያንን የልብ አምላክ ስለሆነ ያንን ስለሚያውቅ እግዚአብሔር እየረዳኝ ያው እሱም በቃ እግዚአብሔርን እያገለገለ ደሞ ሲጸልይ ስለነበረ ሲሄድ ይጸልያል ሲወጣ ሲገባ ስለነሱም ስለነም ጸልዮ ይወጣል ከዛ በኋላ ያው እሱ አገልግሎት ወጥቶ ይዳል እኛ ቤት ነው የምንቀመጠው ያው ልጆችን ተራ በተራ ያው እግዚአብሔር እየረዳኝ እስከዛሬ ድረስ አድርሻለሁ በእኔ አቅም ሳይሆን እግዚአብሔር ነው የረዳቸው ያስተማራቸው ሁሉም ነገር ያደረገው አቅም ጉልበት የሆነኝ ለነሱም ለነም ለሱም እግዚአብሔር ነው ሌላ ምስጢር የለንም እግዚአብሔር ተመሰገነ ይሄ በጣም ትልቅ ሚስጥር ነው ለብዙዎች ሊነገር የሚገባ ሚስጥር ነው ልጅን የሚያሳድግ እግዚአብሔር ነው እነት ነው ዛሬ ብዙ ልጆች ብዙ ነገር ተሟልቶላቸው በብዙም ክብካቤ በብዙ አይነት ገንዘብ ኢንቨስትመንት እንኳን ወላጅ እንደሚያስበው ልጆች የማይኖርበት ሁኔታ ነው ያለውና ይሄ ትልቁ ሚስጥር እንዳሉት ሰውም የእግዚአብሔር እጅ ነው ነው የእግዚአብሔር ኃይል ነው እነት ነው አድማጭ ተመልካቾቻችን እየተከታተላችሁት የምትገኙት ፕሮግራም የሆፕ እንግዳ ልዩ ፕሮግራማችን ነው በሆፕ ቻናል ተዘጋጅቶ እናንተ የሚቀርበውን ጌታ ረድቶን ዛሬ በሐዋሳ አላሙራ አካባቢ በሚገኘው ቸርች ውስጥ አገልጋዮች የሆኑ ፓስተር ደግሞ በታቦር ቤተክርስቲያን በዋና ፓስተርነት እያገለገሉ የሚገኙ በእነሱ ቤት ውስጥ ተገኝተን እግዚአብሔር ያመሰገነ ነው እግዚአብሔር ልጆቹን ከየት እንደሚያነሳ ጥሪውን ሰምቶ ለታመኑለት እግዚአብሔር ምን ያህል ታማኝ እንደሆነ ያያየን እግዚአብሔርን ያመሰገነ ነውና አብራችሁን ስላላችሁ እግዚአብሔር ይባርካችሁ ቆይታችን አሁንም እንቀጥላለን እንደ ወደ ልጆች ደሞ ልምጣና ልጆች እንግዲህ እነሱ ልጆች ስለናቸው ነው ልጆች ይያልኩ ያለውትና በተለየ ሁኔታ እንደው ስለወላጆቻችሁ ስትመለከቱ ምንድን ነው ተማራችሁት ከነሱ ብዙዎቻችሁ ሁላችሁ በቤተክርስቲያን ውስጥ ኳየር አገልጋዮች ናችሁ ሙዚቃ ተጫዋች ናችሁ
እና ይሄ በጣም አስገርሞኛል እኔ በጣም አስደንቆኛልና ሚስጥሩ እግዚአብሔር ነው አሉ እነሱ እናንተስ ከነሱ ያያችሁት ነገር ምን ይሆን እንደው ስለወላጆቻችሁ የምትሉት ነገር ካለ እሺ ስለዚህ ጊዜ እግዚአብሔር የተመሰገነ ይሁን እንግዲህ ወላጆቻችንን በጣም ልናመሰግናቸው እንፈልጋለን ከሁሉ በላይ ግን እነሱን የፈጠረ ሰማያትን ምድርን ያጸና እግዚአብሔር ነውና እሱን እጅጋርጌ ለማመስገን ፈልጋለሁ ወላጆቻችን ለኛ ብዙ ነገራችን ናቸው ያው በጣም ምስኪኖች ናቸው ስታያቸው ራሱ በመንደነው እሱም ምንም ሳይኖራቸው አባቴኛን ሳይማር ነው ያስተማረን ማለት እንችላለን ከዛ በኋላ ነው የተማረው እናታችንም እንደዛው ምን ያህል ለልጆች ያላቸው ትኩረት እነቴን ነው ምላቹ በጣም የሚገርም ነውና በዛ ላይ ቅን ልብ ነው የነበራቸው ያ ነገር እኛን ደሞ እግዚአብሔር በቀጥታ በቃ የትም አባታችን ቀደም እንደመሰከረው ነውና እሱ ይሄዳል ሳምንቱን ሙሉ የትም ብዙ ቦታ ነው የሚሄደውና እዛ ዞሮ ይመጣል እኛ ከእናታችን ጋር ነው እናሳልፈው ምናልባት አንድ አንድ ጊዜ የዘመድ ልጆች ይመጡና ከኛ ጋር ያሳልፋ እነሱም ከኛ ከፍ ያሉ አይደሉም እነሱም ቢሆኑ እኛን ሊመሩን አይችሉም መርተውንም አያውቁም በወቅቱ በነበረው ግን እግዚአብሔር እንዴት አርጎ እንደመራን በመናየበት ጊዜ የነሱ ጸሎት ለኛ ምን ያህል ትኩረት ቅን ልብን የሚያይ አምላክ እኛን ደሞ በስርዓት እንድናድግ መንፈስ ቅዱስ እንዴት እንደተቆጣጠረን እኔ መመስከር ይችላልው እነቴን ነው ማለት እሱ እኛን አይቆጣጠረንም ምክንያቱም ጊዜ የለውም እናታችን ናት እሷ ደሞ እንግዲህ አምስት ነን አምስታችንም እሱ ኬጂ እስኪገባ ድረስ በነበረው አራታችንም ትምህርት ቤት እንሄዳለን ከዛ እሱም ኬጂ ደረሰ ለሁላችንም የጧት ቁርስ አዘጋጅታ ከዛ ደግሞ በወቅቱ የተወሰነ ጊዜ ድረስ አድቬንቲስት ትምህርት ቤት በተማርን ፈረቃ አልነበረምና ማለት ፈረቃ ስለነበረ ጧት ሄደን ከሰዓት እስከ 6 ሰዓት እንደዛ ሆነን ነው የምንመለሰውና በዛ ሁሉ ችላ ስንመጣም ሳትሰለችን ልብሳችንን ታጥብ ነበር ምግብ ታዘጋጅልናለች አትሰለችን ይሄ ሁሉ የነሱ የጸሎትና የትልቅ የትጋታቸው ውጤት መሆኑን አስባለሁ ከዚህ በላይ ቀደም እንደተባለው ኃያሉ አምላክ ከጎናቸው ከጀርባቸው ከፊታቸው ነበርና ብዙ ብናወራ ጊዜ አይበቃም ግን ለመመስከር በዚህ ብደመድም ነው ምሻለኝ መልካም እግዚአብሔር ይባርክ በጣም ትልቅ መስከረነት ነው እንግዲህ ቀደም እንዳልኩት በተለይ እናንተ መህቶችም አገልጋዮች ናችሁ በክርስቲያንና እንደው ምን የተማራችሁት ነገር ኑሮ ነው እንደው እንዲጥብቅ ያላችሁት ቸርች ውስጥ ምታገለግሉት እኔም እንደነሱ እግዚአብሔርን ማመስገን ፈልጋለሁ ለዛሬ የነሱ ፍሬ ነን ከእግዚአብሔር በታች ፋዘር በሌለበት ጊዜ እኔ ማስተዋል ሲጀምር አይኖርም ሁሌም አይኖርም እና ኢቭን በሳምንቱ ዞሮም ይመጣበት ጊዜ ናፍቆታችንን መግለጽ አንችልም ማልቀስ ነው የሚቀናን አንዳንዴ አኩርፈን ሰላም ማንለው ጊዜ ምናምን ይኖራል እና ማዘር ግን ሁሌም አለች እናቴ ትምህርት ቤታችን ናት የመንፈሳዊ ታሪኮች ያሉባቸው ጽሁፎች ይዞልን ይመጣል ይገዛልናል አንባቢ ነው በጣም እሱ ያነባል ስቲል ነው አንባቢ ነው ሁሌም ስታገኘው ማለዳኛ ቤት ብትመጣ እሱ ያነበበ ነው የምታገኘው ማታ ያነበበ ነው የምታገኘውና ለኛ ደግሞ ይዞልን ከቀለም ትምህርት ባሻገር የታሪኮችን መንፈሳዊ ታሪክ የሚይዙ መጻፎችን ያመጣልናልና እሷ እነዛን ታነብልናለች እነዛ ታሪኮች ውስጥ ያሉ ገጸ ባህሪዎች እኛ ጥሩ አድማጭ እንድንሆንም ያረጋን ይመስለኛልና እንሰራባቸዋለን የመጽሐፍ ቅዱስ ታሪኮችን ተነግረናለች አብረን በምን ባለን የፕሮግራም የማታ ያምልኮ ጊዜያችን ላይ ደግሞ ስኬጁል ይወጣል እኛ ቤት ብትመጡ የስኬጁል እንትን አለ ሰሌዳው አለ ሁልጊዜ ስኬጁሉ ግርግዳ ላይ ይለጠፋል ፕሮግራሞችን መሪ የዛሬ መሪ ማክሰኞ ሰኞ ሮባሙስ ስኬጁል አለው መሪ ጥቅስ አንባቢ ጸሎት አለ
እነዛን ነገሮች ሳይክሉ በዞረ ቁጥር ተራ እየደረሰ እናደርጋቸዋለንና እን የአገልግሎት ቤታችን ነበር ልምድ የነበረን አዎ የኛ ቤተክርስቲያን የኛ ቤት ነበር በሰዓቱ እዛ ነው የጀመርነው ህፃናት ክፍልም ስንሄድ እዛ ላይ የሚሰጡን ቤት ስራዎች ቤት ስንመጣ እነሱ ናቸው ያንን ነገር የሚያደርጉልንና እሷ ያንን እንድንሰራ አንብበን ተዘጋጅተን እንድንሄድ 13ኛ አገልግሎት ላይም ሲሆን የሚሰጡንን ጥቅሶች እንድንሸመድድ ፓዝ ደግሞ ጎዳና ፈላጊም አለና እነዛ ነገሮች ላይ ተሳትፈን ማደጋችን ከነሱ በተጨማሪ ጥሩ ህይወት እንዲኖረንም ያደረገ ነውና የጎዳና ፈላጊ ክለብ ላይ ከጻነት ጀምሮ ሁላችንም እዛ ላይ ነው ያደግነውና እዛ ላይ የሚሰጡንን ግዴታዎችም ቁጭ ብለን እንድንሰራ ያንን ታደርግልን ነበር እና ሞር አባቴም ባለበት ጊዜ ያንን ይደግፋል ይመጣና ማለት ነው እሷ ካቆመችበት እሱ የሚቀጥለው ሁኔታ አለና ሲመስለኝ እነዛ ነገሮች ናቸው ዛሬ ላይ በእግዚአብሔር ቤት ማገልገልን እንድንለምድ የለመድከው ነገር ያስተዋልክ ስትመጣ አውቀት እንጂ የሚሆነው አይጠፋም እዛ ላይ በደንብ ፕራክቲስ አርገን መተናል ልምድ ነው ምናልባት ልጆች ስለሆነ ላናስተውልን ይችላል እያደግን ስንመጣ ግን ሲገባን በራሳችን መቆም የምንችልበት ሁኔታ ተፈጥሯልና የኛ ትምህርት ቤት ማዘር ነበረች አባቴ ደግሞ ባለበት ጊዜ የሳ ሞር ደጋፊ ነበር በጣም እግዚአብሔር ይባርክሽ በጣም ደስ የሚል ነገር ነው የተናገርሽው በተለይ ብዙ ቤቶች ላይም የሌለ ነገር ነው ያነሳሽው እኔ ምናልባት መሐል ላይ እናሳለም ብዬ ነበር በተለይ የቤት ውስጥ መሰውያ መጠበቅ ልጆች በአገልግሎት እንዲበረቱ ወይም ደግሞ አገልግሎት እንዲወዱ እንዲጠነክሩ የሚያደርገው እናንተ ቤት ነበር ማለት ነው እና ይሄ በጣም ደስ የሚል ነገር ነው ሌሎቻችንም በተመልካቾቻችን ልንወስደው የሚገባ በተለይ ወላጆች የሆኑ ልንወስደው የሚገባ ነገር ነው ልጅን በሚሄድበት መንገድም ምትመረው ያው ይላል መጽሐፍ ቅዱስምና ወሳኝ ነገር ነው የተነሳውና ጥሩ ልምድ ነው ብዬ አስባለሁ በጌታ የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ ካለን ሰዓት አንጻር የዛሬን ቆይታችንን በዚህ ወደ ፍጻሜ ልናመጣ እንገደዳለን ቆይታችን ግን አላለቀም ስለዚህ ከዚህ ቤተሰብ ጋራ የሚኖርን በረከት ይቀጥላል እንደገና ምናነሳቸው ነገሮች ይኖራሉ በሌላው ክፍል ሁለት ፕሮግራም እስከምንገናኝ ግን በዚህ መሰናበት ግድ ይሆናል አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ ባላችሁበት ጸጋውን ያብዛላችሁ አስተያየት ጥቆማ ቢኖራችሁ አድራሻዎቻችን ተጠቅማችሁ እንደተለመደው እንድታደርሱን ጋብዛችኋለን ይሄን ፕሮግራም ያዘጋጀንላችሁ በስራ አጋጣሚ ወደ ሐዋሳ ተጉዘን በዛ አላሞራ በሚባል አካባቢ ባሉት ቤተሰቦች ጋር ነው ቆይታ ያደረግነውና ቀደም ሲል እንደሰማችሁት እግዚአብሔርን እጅግ አድርገን እናመሰግናለን ቆይታችንን እንቀጥላለን በሚቀጥለው ፕሮግራም እስከምንገናኝ የጌታ ጸጋ ከሁላችንም ጋር ይሁን ሰላም ሁኑልን